Panda. I got broads in Atlanta. She took the lean in the family. Credit cards in the scammers. Getting no licks in the van. Legacies. يا فكرش ولا فني يا جرفني أنا ودي اللي من قد يطفي كات يا من قد طفينهم إذا من قد طفيني لا اسكي نعم ساولو طفيني ساو طفيني ነው የሚለው ይሁን ፈላክታለሁ እሺ ይቅርታ አስጀምሩ እንደገና يا فكرش ولا فني يا جرفني أنا ودي اللي من قد يطفي كات እንዴ ይቅርታ يا አማን إيه ما نقل ولا نتقلي بالناس ما نو أنا أتنو كذا جود لا دقمو دقم يا فكرش ولا فني يا جرفني أنا ودي اللي تشوف أولو تفاني إيه إنه ملاك بقى هم كنا متاهم واو كاميرا أوكي كاجك تبع لا سلام جمال أنا بدنا نبزينا كده زمان جواتي أنا تنقاله زمان اسمع زمان በስመ አንተ የገርሜለ እንደ ሜዳው ስፋቱ ኧረ አንተች ምን አላት በእኛ ጊዜ ሜዳ ስፋቱ ማለት ነው ከቱሉልታ እስከ ሰበታ ነበርና ሰበታ ልልና ገባ ሄደን ልክ አግብተን እንደተመለስን እኮ ነው በረኛችን እጅ በልቶታል አይ አንተ ኧረ ምን እሺ ነው ጀሞ የተሰድቦ ነው አዲያቺ ቲክቶክ ላይ ያቀሻለሁ አማ አዲያቺ ጆዬ አንዴ ስታፍ አንዴ ነሽ ሰላም ነሽ አማነሽ ምን እሺ ነው አንቺ ዛሬ እዚህ ጋር ብቻሽን ደቅ ያልሽው እባክሽ የሆነ ካምፕ እያለሁ ለሽንቶ ጥቻ አንበሳ ሊበላኛ ብሎ አልመጣም ኧረ አልኩኝና እጄን አፍ ውስጥ ከተትኩና ጭራውን ይዤ ገለበጥኩት አራት ምን ይቀራል ነው በእናትህ አንበሳ ጭራራ እንትን አለ እኔ እኮ ቲክቶክ ላይ ብቻ ይመስለኝ ነበር ኧረ እኔ ባባ የለኝ እሺ አይቷል ኧረ ምን አይነት ጣጣ ነው በእናትህ ኧረ ወይኔ የት ነው የገባሁት ኧረ ወይኔ የት ነው የገባሁት ኧረ ልቆስቁሶ ሌላ ዓለም ገባሁ ወይኔ ማማዬ ይሄኛው ምንድነው አፍንጫ እሺ ይሄኛው ምንድነው ሳሎ ኧረ እባክሽ አትንገብገቢኝ አልበላም አንተን አላቅህም እስቲ ተነስና ውጣ አድርግልኝ በእናትህ ራስሽ ተነስተሽ ጨምሪ ምን አለበት እባክህ ዝም በይ በእናትሽ ራሴ አደርጋለሁ እሺ አንቺ ያምሻል እንዴ ስታስጠላ በእናትህ